ሰላም ጤና ይስጥልኝ እና ተከበራችሁ ጓደኞቼ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ዛሬ ደግሞ ከልጆቼ ጋር ሀዲቃ ቦታ ሄደን ያው ተካያልን ነው ማለት ይቻላል። እንግዲህ ሲሮጥ ሮጣለሁ፣ ሲቀመጡ ቀመጣለሁ፣ ሲስቁ ስቃለሁ፣ ሲያለቅሱ አለቅሳለሁ። የልጅ ነገር ታውቃላችሁ። ከነሱ ጋር እንግዲህ ያው እንዲህ አይነት ቦታ ነን ማለት ነው። ትምህርት ተዘጋ እንግዲህ ሩጫ ነው፣ በቃ ሩጫ ነው። ምታረጉታላችሁ ግን እግዚአብሔር ይመስገን ዋናው ጤና ዋናው ሰላም ነው እና እንችለዋለን ማለት ነው ጓደኞቼ ተመልካቾቼ። በተረፈ እንዲህ በየሄድኩበት 10 ደቂቃ 5 ደቂቃ እየተጨናነኩም ቢሆን የምቀርጽላችሁ እናንተም እንድታበረታቱ ለኔ። አሁን ደግሞ ቦሊን እየተጫወኩ ነው። ይመታል አይመታም አላውቅም።